በጌታ በኢየሱስ ስም ሰላም እንላችኋለን። እግዚአብሔር ስም የተባረከና የተቀደሰ ይሁን። ይህንና ጊዜ ሰዓት አሳልፎ የሰጠን ጌታ ስሙ ይባረክ። አብሬን በሲሳ ደቂቃ ውስጥ አብሬን እናሳልፋለን። በእግዚአብሔር የእግዚአብሔርን ቃል እንከባፈላለን። እግዚአብሔር መልካም ነው፣ ክፉ ቃል መሸሸጊያ ነው። ስለዚህ እግዚአብሔር ይናገራል። ደቂቃ ማለት ጊዜያችን ለመጠቀም ቀጥታ ወደ እግዚአብሔር ቃል ጸልየን እንሄዳለን። እንጸልያለን። ኦንላይን ላይ ያላችሁ ግቡ፣ የእግዚአብሔርን ቃል ስሙ። እግዚአብሔር ይናገራል። እግዚአብሔር ደግሞ የጊዜ ቃልን ለመናገር ሁል ጊዜ ዝግጁ ነው። የሚሰማው ትውልድ እግዚአብሔር ለመናገር ዝግጁ ነው። እግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር ይናገራል። ጸልየን ቀጥታ ወደ እግዚአብሔር ቃል እንሄዳለን። የሰራዊት አምላክ አባት ሆይ ተባረክ። አሜን። ክብር ሁሉ በሰማይ በምድር ላንተ ይሁን። አሜን። የወደድከን በልጅ በኩል የመረጥከን የራስህ ልጆች ስላደረግከን እናመሰግናለን። ስምህ የተባረከ የተቀደሰ ይሁን። በዚህ ሰዓት እና ስኬንድ ጌታ መንፈስ ቅዱስ ልትናገረን የፈለግክ በክርስቶስ ኢየሱስ ተናገረን። አሜን። በኢየሱስ ስም አስተምረን። የቃል ልጆች በሮች በትያችን የተከፈተ ይሁን። በወንድሞቼ በእህቶቼ ትዩ በኢየሱስ ክርስቶስ ሰማዕት ይከፈት። አምላካችን አባታችን የኔ ጊዜና ሰዓት ጌታ ሆይ የጽድቅ ቃል እንድቃወምና ጌታ አምላኬ ሆይ ልጠላ ማንኛው በምንም ልጠቀም የሚፈልግ የሴጣን ስራና አሰራር በጌታ በኢየሱስ ስም የተመታ ይሁን። ክብር ይገለጥ። የልቢን ፈቃድ የልቢን ሀሳብ ጌታ መንፈስ ቅዱስ በዚህ ሲገኝ ደቂቃ ተናገረ። ሰምቴን በህይወት እንድንኖር እርዳን። አሜን። የምታደርገው ሁሉ ክብሩን ተገለለ ራሴ ውሰድ። በአፖል በመንፈስ ቅዱስ አንድ አምላክ አሜን። ጌታ ይባርክሽ። ዛሬ የምናየው የእግዚአብሔር ቃል የሚገኘው የክርስቶስ ኢየሱስ ሰላም ከሁላችሁ ጋር እያልኩ በድጋሜ ዛሬ የምናየው የእግዚአብሔር ቃል የሚገኘው በትንቢተ ዕንባቆም ምዕራፍ 3 ከቁጥር እስከ 1 እስከ 6 ነው። የነቢዩ ዘሐባኩክ ቻፕተር 3 ቨርስ 1 ስሩ 6 የነቢዩ የዕንባቆም ጸሎት በመዝሙር ይላል። አቤቱ ዝናይን ሰምቼ ፈራው፣ አቤቱ በአመታት መካከል ስራይን ፈጽም። በአመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። እግዚአብሔር ከተማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርን አወካት፣ ተመለከተ፣ አይዛብንም አናወጠ። የዘላለምም ተራሮች ተቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። መንገዱ ከዘላለም ነው ይላል። በዚህ ስፍራ ላይ ዕንባቆም የተረጋጋ እግዚአብሔር ቶሎ እንደማይፈርድ ብሎ ቁጥር አንድ ላይ በጣም እያጉረመረመ ነበር። በማጉረምረም የተሞላ ህይወት ነበረው። ምዕራፍ ሁለት ላይ ጥሩ ነገር ነው ያደረገ። ቆይቼ ማለት በመጠባበቂያ ላይ ቆማለሁ አለ። ትንሽ የተረጋጋ ይመስለኛል። ሁለት ሀያ ላይ ደግሞ እግዚአብሔር ግን በተቀደሰ መቅደሱ አለ ያለ፣ ምድርም ሁሉ በፊቱ ዝም ትበላለ። ዝም የማሰኙ ብዙ ነገሮች እያሉ ሰውን ዝም የማሰኙ ብዙ ነገሮች አሉ። የቤተ ክርስቲያን ጉዳይ፣ የምድርቷ ጉዳይ፣ የሁሉም ነገር ጉዳይ፣ የክፋት ነገር ጉዳይ ሰውን ዝም ሊያሰኝ አይችልም። ነገር ግን እንደዚህ ያለ ነብዩ ዕንባቆም የተረጋጋ ይመስለኛል። እግዚአብሔር ግን በተቀደሰ መቅደሱ አለ ያለ፣ ምድርም ሁሉ በፊቱ ዝም ትበላለ። ለካ እግዚአብሔር በተቀደሰ መቅደሱ አለ። አጭበርባሪው ሲያጭበረብር፣ ሰዎች እንደፈለጉ ሲያደርጉት፣ ፍርድ ያለበት ቦታ ላይ ስንፍና ስኖር፣ ካህናት የሚባሉ ሁሉ ፍርድ፣ ትክክለኛ ፍርድ ስጠፋ፣ እውነተኛ ዳኛ በቤተ ክርስቲያን ስጠፋ፣
እውነተኛ ዳኛ በመሪቱ ስጠፋ ቅን ፍርድ ስጠፋ የቀና ፍርድ መፍረስ ሲገባቸው ጠማማ ፍርድ ሲፈርዱ እግዚአብሔር ግን በተቀደሰ መቅደሱ አለ እግዚአብሔር ፈርዳል ዛሬ ዝም ያለ ይመስላል ነገር ግን እግዚአብሔር እየፈረደ ነው አንዳንድ ጊዜ እኮ አይታወቅም የእግዚአብሔር ፍርድ ያለበት ሰው የእግዚአብሔር ምሕረት ያለበት መስሎ ለመላለስ ይችላል አይታወቅም ሁሉ ጊዜ እግዚአብሔር በፍርድ ላይ ነው ከእግዚአብሔር ፍርድ ማንንም አይሰወርም ነገር ግን ባቆም ምን አለ እግዚአብሔር ግን በተቀደሰ መቅደሱ አለ ያለ እግዚአብሔርን የሚያሻ ማለት እግዚአብሔርን ኮንፊውዝ የሚያደርግ ነገር የለም እግዚአብሔር ወንድም የለውም ይሄ ተለውም እግዚአብሔር ወዳንዱ አቅጣጫ አጎበድድም እግዚአብሔር ለማንም አይገዛም እግዚአብሔር ለሁሉም እኩል ይፈርዳል እግዚአብሔር ኡነተኛ ሚዛንና መመዘኛ የእግዚአብሔር ናቸው ይላል ሚዛኑ ለጊዜ የሚዛን ጉድለት ወይ ደግሞ ሚዛን የሚሳተው ምን ሲሆን ነው መመዘኛው ራሱ ችግር ካለበት ሚዛኑ ልክ ላይ ሆነ ይችላል ከእግዚአብሔር ዘንድ ግን ምን አለ የከረጥ ስራዎች ለኢየሱስ ስራዎች ናቸው ይላል እንደውም በእግዚአብሔር ብሉይ ኪዳን ሁለት መመዘኛ በቤቴ አይኖር ይላል አንዳንድ ሰዎች ድሮ ይሄን ሲሸጡ ማለት ነው ሁለት መስፈሪያ አላቸው አዎ ማለት ፊት ለፊት ሰውን የሚያጨረብሩ አሉ ማለት ነው አሁን ሰው ግን በዚህ ዘመን ይሄን ነገር አይጠቀምም ነገር ግን የሆነ ነገር ላይ የተለያየ አስተያየት ይሰጣል የተለያየ አይን አላቸው ሰዎች የተለያየ ግምት አላቸው ሚዛናዊ ግምት አላቸው ሚዛናዊ አስተሳሰብ ግምት አላቸው ያው ግን እግዚአብሔር ግን በተቀደሰ መቅደሱ አለ ስለዚህ ወደ ቁጥር 3 ላይ ነብዩን ባቆም እየዘመረ እየጸለየ ነበር አሁን በዚህ ስፍራ ላይ የምናገኘው ባቆም የሚያጎረርም እንባቆም ሳይሆን ትንሽ የተረጋጋ እንባቆም ሳይሆን በጣም የተረጋጋ የምዘምር የምጸልይ የእግዚአብሔርን ዑነተኛ ቻይነት እግዚአብሔር የዑነተኛ ፈራጅነትን ያወቀ እንባቆምን ነው ምን አለ አቤቱ ዝናይ ሰምቼ ፈራው አለ ለካ እግዚአብሔር ዝናይ ያስፈራል እግዚአብሔር ባለ ዝና አምላክ ነው ባለዝና አምላክ ነው ምንም ማድረግ ነገር መስላል ግን ብዙ ነገር ያደርጋል ምን ብሎ ይጸል አቤቱ በአመታት መካከል ስራይን ፈጽም አለ ይህ ጸሎት ነው ይህም የኛ ጸሎት መሆን ይገባል በ2019 መጸለይ ያለብን አቤቱ በአመታት መካከል ስራይን ፈጽም ምናልባት በዘመናችን ሰዎች እየሰሩ ሊያስቸግሩን ይችላሉ በእግዚአብሔር ቤተክርስቲያን የእግዚአብሔር መሆን ሲገባው በሰዎች ስርዓትና ወግ ብቻ ቤተክርስቲያኒቷ 52ቱን ሳምንት ልታስተናግድ ትችላለች ነገር ግን እግዚአብሔር ስራው እንዲፈጽም መጸለይ ያስፈልጋል በማንኛውም ሰዓትና ጊዜ እኛ በክርስቶስ ኢየሱስ ቅድስናን ያገኘን እኛ ጻድቅ አይደለንም ጻድቅ ሆኖ በኢየሱስ የጸደቅን ሰዎች ማደግ ያለብን እግዚአብሔር በአመታት መካከል ስራን ፈጽም ብለን መጸለይ ያስፈልጋል የሰው ስራ እንዳይፈጽም የሰይጣን ስራት እንዳይፈጽም የእግዚአብሔር ስራ ብቻ እንዲፈጽም መጸለይ ያስፈልጋል ቤተክርስቲያን እኮ በተክርስቲያን እኮ የተሞላችው በመላእክት አይደለች ስጋ ያለበሱ መላእክት አይደለችም ሰዎች ይሳሳታሉ ይወርቃሉ ይነሳሉ ቅን ፍርድ ራሱ አይፈርዱም እንደፈለጉ ያደርጋሉ ቅዱሳን መላእክት አይደሉም እኛ ሁላችን ቅዱሳን መላእክት አይደለንም ስለዚህ ምን ያስፈልጋል እግዚአብሔር ስራውን እንዲያደርግ መጸለይ ያስፈልጋል ሁሉ ጊዜ ዳዊት ምን አለ
በህይወት ዘመን የጸለየው አቤቱ ንጹህ ልብን ፍጠርልኝ አለ። ንጹህ ልብ ያስፈልጋል። ንጹህ ልብ በሌለበት ስፍራ አስቸጋሪ ነው። ንጹህ ልብ በሌለበት ስፍራ አምልኮ አስቸጋሪ ነው። አገልግሎት አስቸጋሪ ነው። ማገልገል አስቸጋሪ ነው። መገልገልም በጣም አስቸጋሪ ነው። ነገር ግን አቤቱ በአመታት መካከል ስራይን ፈጽም። እኛ መጸለይ ያለብን በ2019 አቤቱ በአመታት መካከል እግዚአብሔር ስራውን እንዲፈጽም መጸለይ ያስፈልጋል። ወገኖቻችን የራሳችን አጀንዳ ምንም አይሰራም። ወይ ለሰው እንቅፋት ሊሆን ይችላል። ለኛ መንገድ የሆነ ለሌላ በር መዝጊያ ሊሆን ይችላል። የኛ መውጫ የሆነው ለሌሎች ደግሞ እድል መዝጊያ ሊሆን ይችላል። ስለዚህ ማድረግ ያለብን ምንድነው? አቤቱ በአመታት መካከል ሳይን ፈጽም ማለት ያስፈልጋል። እግዚአብሔር ሰራው ስራ ለነም ለሷም ለሁላችን ምንድነው? ለሁላችን እንቅፋት አያደርግም። እግዚአብሔር ሁሉንም ሰው ሊያስከድ ይችላል። ከእግዚአብሔር የመጣራይ ከመንፈስ ቅዱስ የመጣራይ ሁላችንን ያስከደናል። አንዱን አደናቅፎ አንዱን ሄድ አይልም። አንዱን በመስቀል ላይ ሰቅሎ አንዱን አሳርፍም። ሁሉንም በአንድ ጊዜ ያሳርፋል። ስለዚህ ምን ያስፈልጋል? አቤቱ በአመታት መካከል ስራይን ፈጽም አለ። እኛም የእግዚአብሔር ስራ እንድፈጽም ምኞታችን ነው። እግዚአብሔር ይህንን የምናገረው ስራው እንድፈጸም ነው። በአመታት መካከል ትታወቅ ይላል። በአመታት መካከል እኛ እንታወቅ ወገኖች፣ እግዚአብሔር ይታወቅ። ሁል ጊዜ ምኞታችን አይደለም፣ የእግዚአብሔር ምኞት ነው። እኛ ማሰብ ያለብን እንደ እግዚአብሔር ሐሳብና ፍቃድ ነው። መታወቅ ያለበት እግዚአብሔር ነው። መጥምቁ ዮሐንስ ራሱ ሲናገር እሱ ልልቅ እኔ ላንስ ይገባኛል አለ። እኛ እኮ ዝቅ ብለን ንጉሱን ከፍ የምናደርግ ሰዎች ነን። አሜን። ለእግዚአብሔር ዝቅ ብለን ንጉሱን ከፍ እናደርጋለን። እኔ ግን ንጉሴን ሾምኩ አለ ዳዊት። በልባችን ላይ መሾም ያለብን በ2019 ኢየሱስ ብቻ ይሁን። የራሳችን ምኞት አይደለም፣ የራሳችን ፍላጎት አይደለም። ሁል ጊዜ የእግዚአብሔር ፍላጎት ይግዛን፣ የእግዚአብሔር ፍቃድ ይግዛን። በመዓት ጊዜ ምሕረትን አስብላል። መዓትም ስኖር ምሕረትን ለካ ምሕረትን መጸለይ ያስፈልጋል ማለት ነው። በመዓት ጊዜ ምሕረትን አስብ። እንደዚህ አይነት ጸሎቶች እግዚአብሔርን ያቀርባሉ። እንደዚህ አይነት ጸሎቶች እግዚአብሔርን ወደ መቅደሱ ያቀርባሉ። ከመቅደሱ እግዚአብሔርን አያርቁም። እግዚአብሔርን የሚያስታውቅ እግዚአብሔር እንድታወቅ የሚያደርግ የእግዚአብሔር ስራ እንድፈጸም የሚያደርግ የእግዚአብሔርን ምሕረትን የሚለምን እግዚአብሔርን ከመቅደሱ የሚያርቅ አይደለም፣ ነገር ግን ወደ መቅደሱ እግዚአብሔርን የሚስብ ነው። ቁጥር 3 ላይ እንደዚህ ይላል፣ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣ ይላል። ለካ ኢየሱስ ይመጣል። በ2019 ኢየሱስ ይምጣ፣ በሕይወታችሁ ይምጣ፣ በአገልግሎታችሁ ይምጣ፣ በአገልግሎት በትዳራችሁ ይምጣ፣ በቤታችሁ እግዚአብሔር ይምጣ፣ በራያችሁ ውስጥ እግዚአብሔር ይምጣ። የኛ ራእይ እኮ እግዚአብሔር ከሌለበት ከንቱ ነው። የኛ ሐሳብ እግዚአብሔር ከሌለበት ከንቱ ነው። የኛ ንግግር እግዚአብሔር ከሌለበት ምንም አይደለም፣ ተራ ነው። የሚያስፈልገው የእግዚአብሔር መምጣት ነው። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣ ይላል። ይመጣል። ኢየሱስ እግዚአብሔር ይመጣል። እንደዚህ አይነት ጸሎት ስጸልይ እንባቆም ምን አለ? እግዚአብሔር እንደሚመጣ ነው። ሃሌሉያ። እግዚአብሔር
ከፋራን ተራራ ላይ መጣል ቅዱሱም ቅዱሱም እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ላይ መጣል አለ። እግዚአብሔር ከሰማይ ሰማያት መጣል። አሜን። ምሕረቱን ስንለምን አቤቱ በአመታት መካከል ስራን ፈጽም ስንል በአመታት መካከል ትታወቅ ብለን ስንጸልይ እግዚአብሔር ይመጣል። አሜን። እግዚአብሔር ከሰማይ ሰማያት መጣል። እግዚአብሔር በክብሩ ይመጣል። ሃሌሉያ። ጻዳሉም እንደ ብራን ነው ይላል። ጨረር ከጁ ወጥቷል ኃይሉም በዛ ተሰውራል ይላል። የእግዚአብሔር ጻዳል ብራን እንደሆነ ይናገራል። የእግዚአብሔር ኃይል ደሞ እዛ ውስጥ አለ። እግዚአብሔር ስመጣ ውስጥ ምን አለ? ኃይል አለ። ቸነፈር በፊቱ ይሄዳል ይላል። የእሳት ነበልባል ከእግሩ ይወጣል። እግዚአብሔር እግር ማለት ነው። ሁሉን ከመችል ከሌውል እግር ቆመ ምድርን አወካተላል። ተመለከተ አይዛብን ማናወጠላል። ምድርን እግዚአብሔር እኮ ያውካል። ክፎችን እግዚአብሔር ያውካል። ምድርን ያውካል። ተመለከተ አይዛብን ማናወጠ። አይዛብ ሁሉ ግዜ ህይወታችን ነውጥ ነው። የአይዛብ አይዛብ ሁሉ ግዜ ህይወታቸው በነውጥ ነው። እግዚአብሔር ራሱ ያናወጣቸዋል። የዘላለም ተራሮች ተቀጠቀጡ ይላል። የዘላለምም ኮረብቶች ቀለጡ ይላል። አቤቱ ዝናን ሰምቼ ፈራሁ ይላል። እግዚአብሔር ብቻ ይታወቅ በዘመናችን። በ2019 እግዚአብሔር በዘጠኝ ዘመን በእኛ ላይ መታወቅ ያለበት እግዚአብሔር ይሁን። ምሕረቱን መለመን ያስፈልጋል። ወደ ህይወታችን የሚመጣ እግዚአብሔር ብቻ ይሁን። ያምላካችን እግዚአብሔር ስም ብሩክ ይሁን። ጌታችን ተቀጥላለች። ጌታ ስም የተባረከ ይሁን። አሜን። እግዚአብሔር ለሰው ልጆች እግዚአብሔር ቃል መሪ ስለሆነ ለህዝቡ ለሰው ልጆች ቃሉ መናገር ሊማዱ ነው። ስሙ የተባረከ ይሁን። አሜን። ነብዩ እንባቆም በመጀመሪያ በክርክር ነው የጀመረ። መጨረሻ ወደ ፍራሁ ለት ላይ ሲመጣ አንድ ነገር ብሎ አለፈ። እግዚአብሔር ራሱ የት እንደሆነ ተናገረ። ከዛ ሰው ምን በላለ ዝም ብለው አለ። እግዚአብሔር በዙፋኑ ላይ ምድሪቱም ዝም ማለት እንዳለባት ማለት ምድር ላይ ያለ ሰው ሁሉ ማለት ነው። ብዙ ተናግሯል። ይሄ ነብዩ ብዙ ነገር ተናግሯል። በቃ እግዚአብሔር ዝም ብለዋል። ጠማሞች ተመችቷቸዋል። የሚሰሩ ነገር በጠማማ ነው የሚፈርዱ። ዳኛ ደና ጥሩ ነገር የሚሰራ አልነበረም። ቂም ፍርድ የላቸውም እና ሁሉ ጊዜ ምንድነው? ሁሉ ጊዜ ክፋታቸው ላይ ክፋት ጨምሮ ነበር። ለዚህ ነው ክርክር በክርክር ጀምሮ ተከራክሮ ከዛ በኋላ በቃ እግዚአብሔር መጠበቅ እንዳለበት ራሱ ላይ ተናገረ ማለት ነው። መጨረሻ ፍራፎ ላይ ፍራሶ ስላይ ያው እግዚአብሔር ቃል እንደተናገረ እግዚአብሔር ይመጣል አለ። እግዚአብሔር ይመጣል። አሜን። ወገኔ እግዚአብሔር ይመጣል። እንደዛሬ እንዳይመስል እግዚአብሔር ይመጣል። እንደው እግዚአብሔር መጣት የት እንደደረሰ ማንም አያውቅም። ለዚህ ነው ጠማሞች የቀጠሉ ጠማምነታቸውን የሚሰሩት ክፋታቸውን የሚጨምሩት ለምን እንደሆነ ተቃላችሁ። እግዚአብሔር የት እንደደረሰ እግዚአብሔር አድረስ አላወቁም። እግዚአብሔር ደጃፋቸው ላይ ሊሆን ይችላል አይታወቅም ማለት ነው። ስለዚህ እግዚአብሔር እስከ መጨረሻ ይታገሳል። ሰው ልጅን ይጠብቃል። ሰው ከክፋቱ ከአመጹ ከተንኮሉ ንስሐ እንዲገባ እግዚአብሔር ይፈልጋል። ለምን ሲባል ኃጢአተኛው በኃጢአቱ ሞቶ እግዚአብሔር በዛ ደስ አይለውም እና ሰው ከኃጢአቱ ተመልሶ ንስሐ ገብቶ ያጠፋው ንስሐ ገብቶ ቢመለስ ነው እግዚአብሔር የሚፈልገው። ግን ሰው ያንን ነገር ማሰብ የመመለስ ነገር እግዚአብሔርን ምሕረት መጠየቅ ነገር ክፋቴ ተመችቶኛል፣ አመጼ ተመችቶኛል፣ ተንኮል መስራቴ ተመችቶኛል ብሎ የሚቀጥል ሰው እግዚአብሔር የት እንደደረሰ ማንም አያውቅ። ስለዚህ እግዚአብሔር ይመጣል አለ። ከቴማን ቅዱሱም ከፋራ ይመጣል አለ። ለምን ሲባል እግዚአብሔር በተቀደሰ መቅደሱ አለ። ነገሮችን ሁሉ እግዚአብሔር
የተቀደሰ አምላክ ነገሮችን ይቀድሳል። ሰዎቹ አመስ ሲሰሩ ተንኮት ሲሰሩ እግዚአብሔር ታጋጅ ነው፣ ታጋጅ አምላክ ነው፣ ይታገሳል ማለት ነው። መጨረሻ ግን ጽዋ ሲሞላ ግን መደፋቱ አይቀርም። ጽዋ ሲሞላ ማለት ነው። ለምሳሌ አንድ ሰው ዮኔ ምንድን ነው ዮኔ ብርጭቆ ላይ ውሃ ከቀዳ ከመጠኑ ካለፈ ምን ይሆናል? ይፈሳል። ልክ እንደዚህ ማለት ነው። ሰው ተንኮሉን የጨመረ የሚሄደው ምንድነው? እስከሚሞላ ድረስ ነው እግዚአብሔር የሚታገሰው። እስከሚሞላ ድረስ ስለ አጠፋዋለሁ ይሙላ ብሎ ሳይሆን አንድ ያለ እግዚአብሔር ሁለት ያለ እግዚአብሔር ለሰው ልጅ ምን ይሰጣል? ጊዜ ሰዓት ይሰጣል ማለት ነው። በትግስት ይጠብቃል ማለት ነው። ሰው ግን ከክፋቱ ማይመለስ ከሆነ ከክፋቱ ማይመለስ ከሆነ የሚቀጥል ከሆነ እግዚአብሔር እርምጃ ይወስዳል ማለት ነው። ወገኖቼ ዛሬ እግዚአብሔር ዝም ያላችሁ መስሎ ከፋት የምትሰሩ ከሆነ አመፅ የምትሰሩ ከሆነ ዝም ብላችሁ ተቀጥሉ እግዚአብሔር እንደደረሰ አታውቁምና እና በጣም አስፈሪ ነው። እንደው አንድ ዘማሪ ዘምር ምን አለ? ዝም ስትል ስትናገር ይሻለኛል አለ። እና እግዚአብሔር ዝም ካለ የተስማማ እንዳይመስላችሁ፣ በጣም ከባድ ነው፣ አስፈሪ ነው። ለምን ሲባል እግዚአብሔር በክፋትና በጥፋት ላይ ሰው ልጅ ሲሰራ ክፋትና ጥፋት ሲሰራ የእግዚአብሔር ወዳጅ አይደለንም። በቃ ይሄን ማወቅ አለብን። ሁሉ ጊዜ ተንኮል ምናምን የምናስብ ከሆነ በመጨረሻ እግዚአብሔር አይፈልገውም። በቃ የጥፋት ልጆች መሆናችን ነው ማወቅ ያለብን። በየቀኑ በቃ ክፋት የምትጨርስ ሁሌ በክፋት የምትጨርስ ከሆነ በጣም ለራሴ አስብበት እና ለራሴ መጥቶ ማንም ሰው አስብልኝ፣ ለራሴ አስብ። ሌላው ሰው ክፋት ባንተ ላይ እየሰራ ሰው ጥፋት ባንተ ላይ እየሰራ በቃ እግዚአብሔር ዝም ያለ እንዳይመስል፣ እግዚአብሔር ይመጣል። ይሄ ነብዩ ሲከራከር እግዚአብሔር ዝም አለ ለምን እያለ ነበረ። ግን ልክ ቅድም ወንድማችን እንደተናገረ ከምዕራፍ 2 ላይ ክርክር ነበረ። ማን ነው ምዕራፍ 1 ላይ? ምዕራፍ 2 ላይ ግን መጨረሻ ላይ ወደ ማስተዋል መጣ። መጨረሻ ላይ መደምደሚያው ምን ብሎ አለፈ? እግዚአብሔር በተቀደሰ መቅደሱ አለ ዝም ድርስ ዝም ትበል አለ። እና ወደ ምዕራፍ 3 ሲወርድ ምን አለ? እግዚአብሔር ከቴማን ይመጣል አለ። ቅዱስም ከፋራን ይመጣል አለ። እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል አለ እግዚአብሔር። እና ከፊት ለፊቱ የሚባል እሳት እንዳለ እና አንዳንድ ጊዜ እግዚአብሔር እኮ ማንም ሊያስፈራራ አይደለም። እግዚአብሔር እኮ ቂም ፈራጅ ነው። እግዚአብሔር እኮ ጻድቅ ነው። እና ነገሮችን ሁሉ በጨለማ የሚሰራን ክፋት አንድ ቀን ወደ ብርሃን ያወጣል። ሰው በቃ ደንታ የለውም ዝም ብሎ ቀጥለዋል። የቀጠለው ነገር እግዚአብሔር ስለተስማማ ተንኮል አመፅ ለእኛ ስለተስማማ እግዚአብሔር የተስማማ መስሎ የምንገምት ከሆነ በጣም ስህተት ነው ማለት ነው። እና ስህተት ሰው ከስህተት ትምህርት የማይሆን ትምህርት ምንድን ነው አሰተኛ ምናምን የሚባል አለ። እሱ ብቻ አይደለም፣ ሰው አመፅ ከሰራ ተንኮል ከሰራ በቃ ስቷል ማለት ነው። ስተት ከማንም ስተት አይበልጥም። ስተት ነው በቃ። ሰው ከሳቴ ሳቴ በቃ። እና በጣም ከባድ ነው። እግዚአብሔር የማይፈልገው እግዚአብሔር የማይወደው ነገር ማድረግ ማለት እሱ ራሱ ስተት ነው። እና እግዚአብሔር ከዛ ስተታችን እንድንመለስ ግን የእግዚአብሔር ሀሳብና እግዚአብሔር ፈቃድ ነው። እግዚአብሔር ታጋሽ ነው። እና ዛሬ ምንድን ነው ስራችንን አስተሳሰባችንን አመለካከታችንን ማስተካከል አለብን። ከሁለት ሺህ አንድ ነው 2018 ስንሰራ የቆየን በእውነት ጥሩ ካልሆነ ወደዚህ አመት ስናልፍ ማለት ነው ጥሩ ነገር ማሰብ አለብን፣ ጥሩ ነገር መስራት አለብን። ቢያንስ ሰው አቂም ካጣ ለመስራት እንኳን ማለት ነው ማሰብ። ምክንያቱም የመልካም ሁሉ ምንጭ እግዚአብሔር ነውና በእውነት አይልናችን ሁሉ ጊዜ ልባችን ክፋት የሚያስብ ከሆነ እኛ ልክ አይደለንም ማለት ነው። እና ከውጭ መጥቶ ማንም ልክ አይደለንም ማለት የለበትም። እኛ ራሳችን ማወቅ አለብን። ሁሉ ጊዜ ክፋት ከሆነ ውስጣችን የምናስበው ክፋት ከሆነ ልክ እንዳልሆነን ወዳውኑ ማወቅ አለብን። ራሳችንን ማዳን አለብን ማለት ነው። እና አንዳንድ ጊዜ ሰው ለምን እንደዚህ ያደረክ በዚህ ነገር ላይ ጥሩ እኮ አይደለም ተመለስ ማለት ራሱ ሰው በጠላበት ዘመን እኮ ነው። ይሄ ነገር ልክ አይደለም እኮ ይሄን ነገር አስተካክል ሲባል
አንዳንድ ሰዎች ማለት ነው ያንን ነገር ከመናገር ያ ሰው ዝም እንዲል ይፈልጋል። ዝም ብሎ የሚበላ ዝም ብሎ የሚወስድ ውሃ ነው። ግን ሰው ተናግሮ አንተ አጥፍተሃል ተመለስ ካለ ግን ፍቅር ነው፣ ሌላ ነገር አይደለም። ተመለስ ልክ አይደለም ከተባለ ስለሚወድ ነው እና ስለሚጠላማ ቢሆን እኮ አይናገርም፣ ከነጥፋቱ እንዲጠፋ ነው። እና ስለዚህ እድል አገኝተን የምናገር ሰው እንደዚህ አታደርግ የሚባል ካለ ግን እድል አገኝተናል ማለት ነው፣ ጊዜ አገኝተናል ማለት ነው። መጠቀም አለብን እና ክፋትን የሚያደርጉ ሰው ጋርም መተባበር የለብንም፣ ከነሱ ጋርም ትብብር ማድረግ የለብንም። እግዚአብሔር አይፈልገው። እግዚአብሔር የክፎችና የአመፀኞች ደጋፊ አይደለም። እጃቸውን እግዚአብሔር አበረታ። ሁሉ አላፊ ሁሉ ቀሪ ነው ወገኔ። ዛሬ ክፋትን ክፋት ላይ ክፋት መጨመር ምንም አይጠቅመን። የሚጠቅመንስ መልካም ስራ መስራት ነው። መልካም ስራ ሁሉ የእግዚአብሔር ነውና። ስለዚህ ዕንባቆም ከክርክሩ ተመልሶ ምን አለ? እግዚአብሔር ትክክለኛ ቂም ፈራጅ ማን እንደሆነ ያለየ ከሰው ትቶ ወደ እግዚአብሔር ተመለሰ። እግዚአብሔር መልካም አምላክ እንደሆነ እንደሚመጣ እና በጣም አንዳንድ ጊዜ እግዚአብሔር መጠበቅ ሞኝ እንዳይመስላችሁ፣ እግዚአብሔርን በመጠበቅ ክብር ነው። እግዚአብሔርን መጠበቅ ክብር ነው። ክፉን ምንድን ነው ክፋትን የሚሰሩ አመፅን የሚሰሩ ሰዎች ላይ ምንድን ነው አትቅኑ። በቃ እነሱ አመፀኞች ናቸው። ለምንድን ነው አመፅ የሚሰሩ? አመፀኞች ስለሆኑ ነው። ከአባታቸው ነው። ሰው አመፅ ሲሰራ አባቱ ማን እንደሆነ ይታወቃል። ሴጣን ብዙ ጊዜ ምንድን ነው ሰውን ወደ አመፅ የሚመራበት ምክንያቱም የአመፅ ሁሉ ምንጭ ሴጣን ነው። ስለዚህ ሰውን በልበል ይለዋል፣ ጨምረው ደግመው ይለዋል። እና ዛሬ እስከ አባታችን ከእግዚአብሔር የሚመማር አለብን። ከእግዚአብሔር መልካም ነው። መልካም መልካም የእግዚአብሔር ነው። በቃ ክፉ ክፉ ከሰይጣን ነው። ይሄንን ማወቅ አለብን። ማንም ሰው ማለት ነው በእግዚአብሔር አምሳል የተፈጠረ በሙሉ መልካም እንዲሰራ የእግዚአብሔር ፈቃድ ነው። በጊዜም አለ ጊዜም ማለት ነው። ወደ መልካም ስራ ለመምጣት ደግሞ መልካም ስራ ኢየሱስ ክርስቶስ ወደ ሲሚ ድረስ ይመጣ ሰው ሁሉ ማለት ነው ወደ ሳብ ወደ መቃሉ ለመመለስ ነው ስለመጣ ሰው የእግዚአብሔርን ቃል መስማት አለበት። ጌታ ኢየሱስ ክርስቶስን መቀበል አለበት። በተቻለ መጠን ለራሳችን ስንል ማለት ነው ክፋት ባንሰራ ይሻላል። በቃ እግዚአብሔር ቃል በቃል ሲጨምርልን ክፋት እንድንጨምር አይደለም። በቃ ተኝተን በሰላም ስንነሳ ክፋት እንድንሰራ አይደለም። ኖ አይደለም። እና ስለዚህ ወገኖቼ ወደ ማስተዋል መመለስ ለሰው ልጅ ሁሉ ያስፈልጋል። ከስራችን ክፉ ከሆነ ከክፋታችን እንመለስ። ወደ እግዚአብሔር ንሳብ እግዚአብሔር ፈቃድ መልካም እግዚአብሔር ንሳብና ስራ መስራት አለብን። እግዚአብሔር ደግሞ መልካም ነው። ጌታ ይባርካችሁ። ዕንባቆም ውጤቱን አገኝቶታል። እግዚአብሔር በዙፋኑ ያለውን ጌታን በትዕግስት መጠበቅ አለብን። ልክ እንደ ዕንባቆም ማለት ነው። ዕንባቆም ታሪክ አለ። ሚኒሙም ካናለ ወይን ፍሬ ባፈራውን ካል እጠብቃለሁ አለ። በቃ በጎች በረት ውስጥ ባይኖሩም እጠብቀዋለሁ። ማንን? እግዚአብሔርን እጠብቃለሁ። የምታይ ነገር የለም እኮ ግን እጠብቃለሁ። የምታይ ነገር ለመስራት እግዚአብሔር ስለሚመጣ እሱን እጠብቃለሁ አለ። እና ክፋት ከመስራት የጊዜ ነገር ግዛዊ ነገር አገኝተን ወደ ጥፋት ከምንገባ እግዚአብሔርን መጠበቅ ይሻላል። ምርጫችን እሱ ነው። በጎ ስራ መስራት ነው። በጎ ስራ ሁሉ ምንጭ ደግሞ እግዚአብሔር ነው። እግዚአብሔርን መፈለግ ነው። ጌታ ስም የተባረከ ይሁን። ጌታ ብስቶ ባርካቸው። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። ጌታ ይባርካቸው። የዚህ ዛሬውን ጊዜ እዚህ ላይ እናቆማለን። እንወዳቸዋለን። እግዚአብሔር ቃሉን ይባርክልን። እግዚአብሔር በእርግጥ ለሚጠብቁ በዚህ 2019 በፈረንጆች አቆጣጠር ማለት ነው እግዚአብሔር ለሚጠብቁ ይመጣል። አሜን። በቃ ልክ ለዕንባቆም ብቻ አይደለም ላንተም ላንቺ ይመጣል። እግዚአብሔር ለኔ ይመጣል። እግዚአብሔር ይመጣል። በቃ እግዚአብሔር የት እንደደረሰ ምን እየሰራ ማንም አያውቅም። እግዚአብሔር በስራው ግን ይታያል፣ ይገለጣል። የጌታ ስም እየተባረከ ይሁን እና ስለዚህ ዛሬ ቀን አለ፣ ዛሬ ጊዜ አለን። መልካም ስራ ከሆነ እንቀጥል። አመስ ከሆነ በዚሁ ላይ እናቁም። በቃ አራት ነጥብ አይጠቅመን። ይሄ ነው። ጌታ ምስተዋል ካቸው
ጌታ ኢየሱስ አብስቶ ባረካችሁ ጸልየና በቃለን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም አንተን መጠበቅ እንድንችል በኢየሱስ ስም እርዳ አሜን ወገኖቼ አንተን እንድጠብቁ በ2019 ወገኖቼ አንተን በተስፋ እንድጠብቁት በኢየሱስ ስም ጸልያለሁ እነተኛ ፈራጃቸው እነተኛ ፍርድም ፍርድላቸው ሰራዊት ጌታ እግዚአብሔር መሆኑን አውቆ አስተውሎ እንድመላለሱ ጸልያለሁ አሜን ስለ ሁሉም ነገር እግዚአብሔር ተመስገን አሜን ቀሪውን ሰዓታችን እግዚአብሔር ሁሉ ባርክልን በኢየሱስ ጌታ ስም አሜን ጌታ ኢየሱስ ባርካችሁ በዚህና በቃለን